ከዛ ይሄ ኒውትራል ነው ይሄ ፌዝ ነው ኒውትራል ማለት ምንም እንትን የሌለው ማለት ነው እንደ ውሃ ብለን የምናየው ማለትም እሳት ያልሆነ ማለት ነው እሳት የሚባለው ደግሞ ፌዝ ነው ስለዚህ ፌዝ እና ኒውትራል የሚባል ነገር አለ ስለዚህ ይሄንኛው ቀጥታ ኒውትራል ቀጥታ ወደ ገባ ወደ እንትኑ ገባ ወደ ሞተሩ ፓርት ገባ እንደምታዩት ይሄው አውጥ አድርጎ ቀጥታ ይሄ ፓወር ነው ይሄ ፓወር ኬብሉ ነው ሶኬቱ ነው ስለዚህ ይሄን አንደኛው ገመድ እንደምታዩት ይሄው ወደ ሞተሩ ቀጥታ ነው የገባው እሱ ማለት ቀጥታ የገባው ኒውትራል ነው ቀይዋ ትቀራለች እቺ ቀይዋ ግን ቀጥታ ወደ ነው ሄደችው ወደ እሱች ነው ሄደችው ወደዚህ ወደ ፕረሱ ማለት ነው ወደ ፕረሷ ነው ሄደችው ስለዚህ እዚህኛው ላይ ገባ ከሞተሩ አውት የሚያደርገው አንደኛው ገመድ ደግሞ እዚህኛው ላይ ተገናኘ ስለዚህ በዚህ ጊዜ ምን ሰራ ማለት ነው እሱ ይሰራ ማለት ነው ስለዚህ እሱች ላይ የገባውን ገመድ ሁለቱም ገመድ አላቀን አሁን እንሰራለን ማለት ነው ስለዚህ በዛ መልክ ነው ይሄ ሞተሩ በቃ በጣም ቀላል ነገር ነው በጣም ሲምፕል ነው በዚህ መልክ መስራት እንችላለን ተከታተሉ ስለዚህ እንደዚህ አድርገን ኢንሱሌሽን ፓርት የተወሰነ ፓርት እንደዚህ ልጥና ሁለቱን ገመድ እናገናኛለን ከፈለግን በዚህ ጋር ሶች ማውጣት እንችላለን በዚህ ጋር እንደምታዩት ይሄ የክዳኑ ነው በዚህ ጋር ቀዳይ ማውጣት እንችላለን ካልፈለግንም ደግሞ ይሄንኛውን እየሰኩ እያሳረፉ እየነቀሉ እንዲጠቀሙ የማድረግ ሲስተም እንሰራለን ማለት ነው ተከታተሉ ይሄን ቪዲዮ እንግዲህ ሰብስክራይብ በማድረግ ከወደዳችሁት ላይክ ለሌሎች ደግሞ ይድረስ ብላችሁ ካሰባችሁ ሼር በማድረግ ይሄንን ቪዲዮ ለብዙዎች እንዲደርስ ሼር በማድረግ ትብብራችሁን ሳይዩን ዘንድ እንጠይቃለን እንግዲህ ይህን ቻናል ለመቀላቀል አዲስ የሆናችሁ እንግዲህ ሰብስክራይብ ላይክ ሼር በማድረግ ተቀላቀሉን አብራችሁን ነው አሁን ይሄው አገናኝተን ጨርሰናል ሁለቱን አገናኝተናል ፒንሳና ስክሩን እየተጠቀምን ያለነው አሁን ላስትሮን እንጠቀማለን ይሄ ፕላስተር ነው ጥቁር ፕላስተር ነው ማለት ላስትሮ ይባላል እና ይሄን እንጠቀማለን ይሄንኛው ከቦዲው ጋር ንክኪ እንዳይኖር ይሄንኛው በፕላስተር በደንብ አድርገን እናሽገዋለን እንደምታዩት እንደዚህ አሽገን ጨረስን ማለት ነው ለዛ ይሄ ከሞተር ፓርት ጋር እንዳይገናኝ ወደ ታች እንደዚህ እናደርገዋለን ስለዚህ በእንደዚህ አይነት መልክ ይሄው ተጠናቀቀ ማለት ነው እቺኛውን ፓርት አንጠቀማትም ማለት ነው ይሄንኛውን አስወገር ነው ካስፈለገን ደግሞ ቀደም እንዳልኳችሁ በዚህኛው ገመድ አውጥተን እሱች መስራት እንችላለን አንድ ሌላው ደግሞ ይሄንኛውን ራሱ እዚህ ጋር አንደኛውን ገመድ ብቻ ይሄንኛው ኢንሱሌሽን ፓርት ቆርጠን አንደኛውን ገመድ ብቻ ቆርጠን እሱች አድርገን መጠቀም እንችላለን በተንጠልጣይ እሱች በትንሹ እሱች አድርገን መጠቀም እንችላለን ለዛ አሁን ይሄንን ሲስተም አጠናቀን ጨርሰናል ወደ ፊኒሺንጉ ደርሰናል ማለት ነው ያንደኛውን ይሄ የቡና መፍጫ ሲስተም እንዴት መስራት እንዳለበት በቀላሉ መንገድ እንደምታዩት እንደዚህ እንሰራለን ማለት ነው እንደምታዩት ይሄው አጠናቀን ጨርሰን አሁን ክዳኑን እያሰርን ያለ ነው እንደዚህ አጠናቀን ጨርሰናል አሁን ክዳኑን አስረናል እንደምታዩት አሁን ቀጥታ ቼክ እናደርጋለን መጨረሻ ላይ አስረን ይሄው ጨርሰናል አጠናቀናል ስለዚህ አሁን ቀጥታ ፓወር ሰጥተን ደግሞ አሁን ላይ በመጨረሻው ላይ ይሰራ የሚለው ነገር እናያለን እንስጥ እንደምታዩት ይሄን ይመስላል ስለዚህ እንደዚህ ያስና ይሄንኛው ቡና መፍጫ እንዴት እንደሚሰራ አይተናል ስሪቱ እንዴት እንደሆነ አይተናል ተመልካቾቻችን እንግዲህ ይሄንን ቪዲዮ ከወደዳችሁት እንግዲህ ለሌሎችም ይጠቅማል ብላችሁ ካሰባችሁ ሰብስክራይብ ላይክ ሼር በማድረግ ትብብራችሁ ተሳዩን ዘንድ እንጠይቃለን አብሮነታችሁ አይለየን እንግዲህ እንደምታዩት ደግሞ ወደ ሌላው ደግሞ እንሄዳለን